በደቡብ ምዕራብ ከሚገኙ ዞኖች አንዱ ዳውሮ ነው። ዳውሮ በሰሜን ከጅማ፣ በደቡብ ከጎፋ፣ በምስራቅ ከወላይታ፣ በምዕራብ ከኮንታ ልዩ ወረዳ፣ በሰሜን ምስራቅ ከከምባታ ጠምባሮ ሀዲያ ጋር ይዋሰናል። ዳውሮ በአረንጓዴ ለምለም መሬቷ፣ አራዊትና እጽዋት የተፈጥሮ ሀብቷ ልዩ መስህብ ያላት ውብ ከተማ ናት። በ1532 እስከ 1822 ዓመተ ምህረት በንጉስ ሀላላ የተገነባ የመከላከያ ድንጋይ ካብ የከተማዋ ታሪካዊ መለያ ነው። የዳውሮ ህዝብ በዓለም ረጅሙን የትንፋሽ የሙዚቃ መሳሪያ የሚጫወት የእንስት ተክልን የሚያመርት ታታሪ ሰራተኛም ነው። የዳውሮ ዞን ከ130 በላይ አብያተ ክርስቲያናት ይገኛሉ። ጌንዶ ባለወልድ ቤተ ክርስቲያን፣ ሀልአኒ አይሺ ቅዱስ ጊዮርጊስ ቤተ ክርስቲያን፣ ሰመራ ሚናጣ ቅዱስ ገብርኤል ቤተ ክርስቲያን፣ ማሪ ቅዱስ ገብርኤል ቤተ ክርስቲያን፣ ወላ ቅዱስ ሚካኤል ቤተ ክርስቲያን፣ ገሳ ጫሬ ቅዱስ ገብርኤል ቤተ ክርስቲያንን ጨምሮ 124 አጥቢያዎች ታቦት አላቸው። ቀሪዎቹ ህዝብ ታቦታት በሌለበት ይሰበሰባሉ። አሁን ባለው ሁኔታ 40 የሚጠጉ አጥቢያዎች ሙሉ በሙሉ እንደተዘጉ ምዕመናን በሀዘን ገልጸውልናል። ከተማ ውስጥ የሚገኙት አብያተ ክርስቲያናት የተሻለ አገልግሎት አላቸው። ብፁዕ አቡነ ማቴዎስ፣ ብፁዕ አቡነ ቄለመንጦስ፣ ብፁዕ አቡነ ሚካኤል፣ ብፁዕ አቡነ ኒቆዲሞስ የዳውሮን ህዝብ በአባትነት መርተዋል። ብፁዕ አቡነ ይስሐቅ የወላይታና የዳውሮ ሀገረ ስብከት ሊቀ ጳጳስ በአሁኑ ሰዓት እያስተዳደሩ ይገኛሉ። የዳውሮ ሀገረ ስብከት በ1983 ዓ.ም በጅማ ሀገረ ስብከት ስር ሲተዳደር ቆይቶ ከ1983 እስከ 1992 ዓ.ም በሰሜን ኦሞ ሀገረ ስብከት ከአርባ ምንጭ ስር ወረዳ ቤተ ክህነት ሆኖ ቆይቷል። ከ1993 እስከ 2003 ዓ.ም ድረስ በወላይታ ሀገረ ስብከት ስር ተዳብሎ እንደ ወረዳ ቤተ ክህነት እየተዳደረም ሰንብቷል። ከ2003 ዓ.ም ጀምሮ በከፍተኛ ህዝባዊ እንግልትና በወቅቱ አገልጋይ የነበረው መምህር ከስራና ከደሞዝ እገዳ በኋላ 2003 ራሱን ችሎ ሀገረ ስብከት መዋቅር ሆኖ ወጣ። በመዋቅር ሀገረ ስብከት ሆኖ ይውጣ እንጂ በአህጉረ ስብከት ደረጃ ከወላይታ ጋር አንድ ላይ እስከዛሬ እየተዳደረ ይገኛል። በተፈጥሮ ሀብት የታደለው የዳውሮ ህዝብ አብዛኛው ቁጥር ኦርቶዶክሳዊ እንደነበር ከአስር ዓመታት በኋላ ግን በሚያስደነግጥ ሁኔታ የምዕመናን ቁጥር እንዳሽቆለቆለ፣ ለዚህም ሀገረ ስብከቱ የመጀመሪያው ተጠያቂ እንደሆነ የዳውሮ ኦርቶዶክሳውያን በቁጭት ነግረውናል። በተደጋጋሚ የዳውሮ ሀገረ ስብከት ከደረሰበት ሃይማኖታዊ በደል አንጻር ህዝቡ ክርስቲያኑ አብያተ ክርስቲያናቱ ታላላቅ ገዳማቱና ቅርሳቅርሱ በአንዳንድ አባታዊ ድጋፍ ካለመሰጠት የተነሳ ብዙ ጉዳት ደርሶብን ዳውሮ ራሱን አስችሎ በራሱ የሃይማኖት አባት መሪ እረኛ ሊመራ ይገባል የሚል አቤቱታ ከአስር ዓመታት በፊት ስናቀርብ ነበር። አሁንም በተደጋጋሚ በቅርቡ ይህንን አቤቱታ የዳውሮ አጠቃላይ ህዝብ አቅርቦ ነበር። ይህ የቀረበው ጥያቄ በአጋጣሚ በአሁኑ ሰዓት በዳውሮ ሀገረ ስብከትና በወላይታ ሀገረ ስብከት የሚመሩ ከብፁዕ አባታችን ጋር በተፈጠረ በዚህ ጥያቄ መነሻ አለመግባባት ጉዳዩ ሳይፈታ ቀርቶ ጠቅላይ ቤተ ክህነቱ ጉዳዩን እንዲፈታ ከሁለት ዓመት በፊት ይህን ስናቀርብ ነበር። በዚህ አለመግባባት የተነሳ ከዚህ በፊት የተመሰረተው ይህ የዳውሮ ሀገረ ስብከት ፈርሶ ከስራ አስኪያጅ እስከ ጥበቃ ጓድ ተበትኖ የወረዳው አጠቃላይ ቤተ ክህነት ሰራተኞች ተበትኖ በዳውሮ ኦርቶዶክስ ሃይማኖት አብያተ ክርስቲያናትና ታሪካዊ ቦታዎች በጥምቀት ባህር፣ በመስቀል አደባባይ፣ በተለያዩ ቦታዎች በደልና ተጽዕኖ ግፍ እየደረሰ ጠቅላይ ቤተ ክህነት ጉዳዩን እንዲፈታ አቅርበን በወቅቱ በአሁኑ ሰዓት በሀገረ ስብከቱ መሪ የነበሩ አባታችን ጉዳዩን ቸል በማለት ጥያቄም እንደ ጥያቄ ባለመቀበል የሚመለከታቸው አካላት በአፋጣኝ ይህንን መፍትሄ ሰጥተው እየደረሰ ያለው የሀገረ ስብከቱ በደል እንዲፈታ ማድረግ ሲቻል አይ ችግሩ የጥቂት ግለሰቦች ነው በማለት እስካሁን ድረስ ሲንከባለል ቆይቷል። በተለይም ቦታው በቋንቋ የሚያስተምሩ ልጆች የሌሉበት ቦታው ነው ሳለ ቤተክርስቲያኒቱ ያስተማረቻቸው ከስድስት በላይ የስነ መለኮት ተማሪዎች የሀገረ ስብከቱ ሰራተኞች ተበትነው የሚሰጣቸው ደሞዝ በመቋረጡ ምክንያት ወዳልተፈለገ ስራ ሄደው ከተሰጣቸው ኃላፊነት ወርደው ካህናት የነበሩ
የህግ ምስቶቻቸው በዚህ የተነሳ ተለይተው ተፋተው እየተሰቃዩ የቆዩበት እና በጣም በሚያሳዝን መልኩ በአሁኑ ሰዓት አካባቢውን የሚመራ አባታችን ነው እየተሰቃየን ያለ ነው። ይህ ብቻም ሳይሆን በአሁኑ ሰዓት አገረ ስብከቱ ተበትኖ ባለበት ሰዓት የማይመለከት በቋንቋ የማያስተምሩ አካባቢውን የማያውቁ ከሌላ ቦታ በድንገት የመጡ አባት ሰጥተው ይህም አግባብ አይደለም ተብሎ አጠቃላይ የደብሮ 124 አጥቢያ ሰበካ ጉባኤ ህዝብ ተወካዮች ተገኝተው ተርጫ ላይ ጉዳዩ እስኪታይ ድረስ ጉዳዩ እስኪፈታ ድረስ በውክልና የጠቅላይ ቤተ ክህነቱ ጉዳዩን እስኪፈታ ድረስ በውክልና ህዝቡ ኃላፊነት እንዲሰጥ አንድ የሰነ መለኮት ተማሪ የነበረው በፊት አገልጋይ የነበረውን መምህር ዲያቆን ብርሃኑ ዘነበን ወክሎ ባለበት ሰዓት ይህንን ውክልና አልቀበልም ብሎ በአሁኑ ሰዓት የጥቅምት ሲኖዶስ ጉባኤ ሊካሄድ ቀናት በቀረቡበት ጊዜ አባታችን ይህንን የዳሮን አጠቃላይ አጥቢያ ሰበካ ጉባኤ የሚወክሉትን ትተው አንድ አጥቢያ ሰበካ ጉባኤ የተርጫ መራፈ ቅዱሳን ተክለ ሃይማኖት የሰበካ ጉባኤ የነበሩ 5 እና 6 ሰዎችን ጠቅላ እስከ አዲስ አበባ አምጥተው ይሄ አንደኛ ውክልና አግባብ አይደለም፣ እኛ ሊወክሉ አይችሉም። አሁን እኛ የመጣ ነው ከ124 አጥቢያ ከ10 ወረዳና 2 ከተማ አስተዳደር የተወከሉ ሰዎች እኛ ስላለን ይህንን የእኛን ችግር ቀጥታ ለጠቅላይ ቤተ ክህነቱ ማቅረብ አለብን የሚል ነገር ነበር የመጣ ነው። በድንገት ጉዳዩንም ገብተን በሰፊው እንዳናቀርብ መቅረብን እንደማንችል ተነግሮን ያው ያለንን ብሶት ከውጪ እያቀረብን ነው ያለ ነው። ዳውሮ እንደ ሌሎቹ የምዕራብ ዞኖች በሌሎች ቤተ እምነት አይን ውስጥ የገባች ዞን ናት። የታርጫ ከተማ ተፈጥሯዊ ሀብት በተራራ ብቻ ሳይሆን ገራገርና ጠንካራ ኦርቶዶክሳውያን መኖሪያ በመሆኑ ትኩረት ስቧል። በልማት ሰበብ ወደ ከተማዋ እየገቡ የሚገኙት ቤተ እምነቶች ከእናት ቤተ ክርስቲያን ልጆቿን እየነጠቁ ነው። ይህ ያሳሰባቸው የዳውሮ ዞን ምዕመናን ኪሎሜትሮችን ተጉዘው ወደ አዲስ አበባ ቅዱስ ፓትርያርክ ጽሕፈት ቤት ጥቅምት 8 2014 በመገኘት ድምጻቸውን አሰምተዋል። እዚህ ሀገር የመጣሁት አሁን እዚህ አዲስ አበባ ከተማ ከዳውሮ የ124 አጥቢያ አባላትና ዲያቆናት አባቶች፣ ወጣቶችና ምእመናን ሴቶችም ጭምር ላይ እየደረሰ ያለ የሃይማኖት ጫና ብቻም ሳይሆን የወንጌል ጥማት ነበረበት። ያንን ወንጌል ጥማትን ለመርካት ለረጅም ጊዜ በወንጌል ጥማት የቆየውን አካባቢ ህዝብ ጠይቀን አገረ ስብከት አግኝተን ነበረ። 2003 ጥቅምት ውስጥ ባለው ሲኖዶስ በረከታቸው ይደረሰንና አቡነ ጳውሎስ ራሳቸው አስፈቅደው የሰጡትን ተቀብለን ወንጌሉንም እየተማርን ህዝቡ ከበፊቱ ሻል ባለ መልክ እየሄደ እያለ አባታችን በህይወት ካለፉ በኋላ ሌላ አባት ተቀየሩ። አቡነ ኒቆዶስ ዲሞስ ነበሩ። እሳቸው ካለፉ በኋላ ሌላ አባት ተቀየሩ። እሳቸው ከወጡ በኋላ አቡነ ይስሐቅ ተቀይረው ከሄዱ በኋላ አሁን ምንድነው? አንደኛ የወንጌል ትምህርት እጥረት፣ ሁለተኛ አስተዳደራዊ በደል፣ ሶስተኛ ሌሎችም በአባትነት እየደረሱ ያለው 124 አጥቢያ እና 11 ወረዳን 2 አስተዳደራዊ ማነው ከተማ አስተዳደርን ያሉ ምእመናንን ተቀብለው በትክክል ማስከድ ስላልቻሉ ምንድነው እኛ አውጥተን ተሰባስበን ጠየቅን። ለእርሶ የማይመቸውት ከሆነ ለእኛ ሌላ አባት ያስመድቡልን። እርሶ በዓመት አንድ ጊዜ ካልመጡ ህዝባችን ወደ ተኩላ ጎራ እየገባ ነውና ይሄንን እርዱን ብለን ለመን
መቼ ነው ይሄ 19 ማነው 2011 ውስጥ ነበረ። ያንን አልተቀበሉ። ደጋግመን ለመናቸው አልተቀበሉ። መተን ጠቅላይ ቤተ ክህነትን ጠየቅን። ጠቅላይ ቤተ ክህነት እናንተ ራሳችሁ የምትፈልጉትን አባት እኛ ጥቅምት ውስጥ እናያለን ብሎ ለ 2012 ጥቅምት ሲኖዶስ ወሰኑ። ያ ታለፈ። አሁንም ያ ታለፈ። አሁንም እንደገና መተን አመለከትን። እንደዚሁ በርካታ 2-3 መኪና ላይ ሆነን መተን አመለከትን። ምክንያቱም ህዝባችን እየተበደለ ነው። አስተዳደራዊ በደል፣ ወንጌል እጦት፣ በረከት ማግኘት አልቻልንም። ውስጥ ደግሞ ሌሎች ሃይማኖት ተጽዕኖዎችም ስላሉ ያንንም ከኛ ጋር ሆኖ የሚቀርፉ አባት አጣን ብለን እንደገና መተን አመለከትን። ይሄንን ጉዳይ የሚያይ አራት ከጠቅላይ ቤተ ክህነት ተመድቦ ሶስት አባላት ሄዱ። የሄዱትም አጣርተው መጥቶ በደላቸው ልክ ነው፣ ይሄ በደል ታይቶ እነዚህ ሰዎች ፍትሃዊ የሆነ አስተዳደር ወንጌል ትምህርት ማግኘት አለባቸው፣ ከዛ ቦታ ላይ ያለ አግባብ የተቀየሩ ወይም የተነሱ የስራ አስኪያጁም እንዲመለስ ብሎ ወሰኑ። የታገደ ባንክ አካውንትም እንዲከፈት ብሎ ወሰኑ። ያ ለ16ቱ የአስተዳደር ጉባኤ ቀርቦ እንደ አጸኑና ለማን ቀረበ? ለሲኖዶሱ ቀረበ። ሲኖዶሱም ወስኖ ይሄ መስከረም ነው። አቻምና መስከረም የተወሰነው የካቲት ድረስ ቀየ። እንደገና መጣን። እንደገና መለከትን። ስናመለከት ያንን ጉዳዩን ዝርዝር ሁኔታን ያዩ ምክትል ስራ አስኪያጅ ጠቅላይ ቤተ ክህነት ይሄ ጉዳይ ተወስኗል፣ አልቋል። አንደኛ የሄደው ቡድን ወስኗል። ሁለተኛ የጠቅላይ ቤተ ክህነት ስራ አመራር ወስኗል። ሲኖዶሱ ወስኗል። እኛ ጋር ቁጭ ማድረግ ምን ዋጋ አለ ብለው ያንን ወደ ተግባር ቀየሩ። አንድ ወር ከሰራ በኋላ መልሶ ተዘጋና ጠቅላላ እዛው አገረ ስብከት ላይ ያሉ ሰዎች ተበተኑ። በቃ የሚታገድ ታገደ፣ የሚባረር ተባረረ። ሲኖዶሱ አማናው አገረ ስብከቱ አሁን የለም። በአሁኑ ሰዓት ዛሬ አሁን የመጣንበት ምክንያት እነዚህ አሁን ዛሬ ባለው የካህናት ጉባኤ ላይ ለመገኘት የመጡ ሰዎች አሉ። ከአንዲት አጥቢያ ላይ የአጥቢያው ተመራጮች የአገረ ስብከቱ 11 ወረዳን የማይወክሉ ዝም ብሎ ስም ወረቀት የተሰጣቸው ቦታውን የማይመጥኑ ሰዎች ነው ተወክሎ የመጡ። እነዚህንም ቅዱሳን አባቶች ተመልከቱ፣ ችግራችን ተመልከቱ። ህዝቦች እዛ ውስጥ 11 ወረዳ ውስጥ የሚገኝ ቢያንስ ከ300 ሺህ በላይ የሆነ ህዝብ ስቃይ ላይ ነው፣ ወንጌል እጦት ላይ ነው ያለው፣ እየተበተነ ነው። እዩልን ብለን ነው የመጣ ነው። ለዚህ ምንም እንግዲህ በር ላይ መግባት አልቻልንም። የሚያናግሩን ሰዎች ያው በወረቀት ላኩልን አለው። በወረቀት አሁን አዘጋጅተናል። ይሄንን ኦርቶዶክሳውያን ሁሉ ቅዱሳን አባቶችም በሙሉ ይሄን ተመልክተው ችግራቸው ወርደው የሚያዩ እኛ ትልቁ ችግር እኛ ባንክ ብር አንጠይቅም፣ መኪና አንጠይቅም። አባት የሚባርክ አባት ነው የምንፈልገው። እንዲህ አይነት ውዝግቦች ሲነሱ፣ በወረዳዎች መካከል ሲነሱ፣ ተጽዕኖዎች ከመንግስትም ሆነ ከሌላ ቤተ ማነው ቤተ እምነቶች ሲነሱ ከእኛ ጎን ቆመው እኛን በሁለት እግር እንድንቆም የሚያደርጉ አባት ብቻ ነው የምንጠይቀው። የሚፈታውም ብቻ ይኸው ብቻ ነው። እኛ ሌላ ምንም አሁን አባትን ለመክሰስ አልመጣንም።
አባትን ክስ አይደለም ደርሶ ለኛ ስላልሰሩ ለኛ አባት ይመደብ የሚባርከን አባት የሚያስተምሩ አባት ተጽኖ ሲደርስ ከኛ ጎን ቆሞ ከኛ ጋር የሚታገሉ አባት ነው ምንፈልገው። ይሄንን ኢትዮጵያን በሙሉ ኢትዮጵያን ኦርቶዶክሳውያን በሙሉ ቅዱሳን አባቶች በሙሉ ችግራችን ወይ ወርደው ማየት የሚያውቁ ከሆነ እንዲፈቱልን በዚች ወር ውስጥ ወሳኝ የሆነ አካላት አሉ፣ ውሳኔ ይሰጣሉ። የኛ ችግር እንደ ቀልድ እንዳያዩ እንማጸናለን በሰማይ በእግዚአብሔር ስም። ዲያቆን መሳይ መሰለ ጌተታይ ዳውሮ ዞኒያፕ ኩመታኔ ኢትዮጵያ ኦርቶዶክስ ባተስካና ካለቴ ወጋኔ አይሶ አማራይ ባይ ደዋሴ ሄ አይሶ አማራኔ ልማት ያኔ ኢትፕ ኦይቲድ ባናጊድ አቺ ሀዋን አዲስ አበባን ቤቴዶ ሀዌ ከጋሱ ዳውሮን ዴ አሳይ ኢትዮጵያ ኦርቶዶክስ ተዋህዶ ባተስካና ካለቴ ማራኔ ናቅቶ አፈደንዶ ባኔ አው ኮሽ ውዲ ላለቴዳ ሺሺ አከ አሳይ ባባ ሻሎዋን ከጊዶ ኤራን ከጊዶ ተማሬዳ አሳ ሂላንቻ ደማ ባጋን ከጊዶ ጮረባኔ ኑኒ ቆሄቴ ደዋሴ ነ መቷ በለኩ እንደዋሴ ሀመቷ ኑና ጤላናዳ ሀቺ ላውላይ ተፈዶ ሚድ ሀመሳ በለደ የቶ ግድንቱ ከቀሴ ሀኢካ ሀዛሩ ክልጎልያን ወይኔ ሀ ባተስካና አማራ አይሴ አባቱ መታን ብለት ቤት ቤነዋሴ ኑ ብለት ሂደ ኑ መቱ ኑ ፐደንዲናደ ኑኒ ሀራ ዱማ ዱማ ሀገር ስብከተቱ አቄ ማራን ከኑካ አቀና ጌባን ኢትፕ ቶበቲደ ጤታነ ላተመነ ኦይዱ በተስካናፐ ሺቄ ዳሰቱ ሀቺ አባን ቤቴዱ ሀዋን ከቀሲ ዳውሮ ኮች ቤናኒ ወይነ ዳውሮን ዶረት ቤናኒ ታ ዶረት አድግድ ኢት ተክላይማኖት በተስካናፐ እቸ ሸግደ አሳይ ሺቄ ዳውሮ አሳይ ኮቸና ዳውሮ አሳይ ዶረና ዳውሮ አሳይ ታሰጊደ ሲንታይና ንጤራ በሰና ባሮ ይደ ሺቄ ዳሰቱ ደ ሄባንቱ ከቀሲ ኑና ኮች ክኑኑ ጤልክ ነው ኑኒ ዶሬድ አሳይ ደ ኑና ካለተናዳ ሀምሊያ ሄዟ ላ ኡሻ አነታማኔዙ ማሮታ ላይታን ታርጫን ሺቄ ደ ሺቋ ቦላ ኑሻ ብራኑ ዘነበ ኑና ካለተናዳ ጊደ ማራ ወቴ ዳኑ ታይደ ሀማራኔ ኑኒ ካለተና ጌባን ጤልሊደ ሀጭ ቀማሽ ጌዶ ሲሚያ ዋንካ በተስካናን ልማቲ ጉየቴ ደዋን በተስካና አይሱ አማራ ባየደው በተስካናን ቀሲ ኢመቴ ሀጋዛ ቦላን ከዱመ ዱመ መትውዴው ሀመቱኑ ብለተናዳ ስሚ ከረጋደፕ ከየደ አዋቱ ኬታን ከጋድ ግዶን ደዋንቱ ከግድና ዱመ ዱመ ጤታኔ ሻተመን ሄዙ አህጉረ ስብከተቱ አፕሺቄድ አሰቱ ኑመቷ ጤላናዳ ጌባ ሀቺ ስሚ ሀዋን ኩመታኒ ፖለቲ ሺቋ ቦላኔ ቶቢያ ቦላኔ ቤቲረ ንቆፋ ቆንጫ ነው ዳንዳይዶ ስሚ ሀዋ መለቴ ኑ ደኤመቱ ሀዋን በታይታን ስቅዱሳዶ አምላካሜ ስሜ መምህር ብራኑ ዘነበ ክዳን ይባላለሁ። የ2009 የቅድስት ስላሴ መንፈሳዊ ዩኒቨርሲቲ ዲግሪ ምሩቅ ነኝ። 2009 ተመርቄ ወደ ሀገር ስፍራ ወደ አውሮ ሀገር ስፍራ ከተቀላቀልኩበት ጊዜ ጀምሮ ለአውሮ ሀገር ስፍራ ላይ ትምህርትና ማሰልጠኛ እየሰራው ቆይቼ ከዛ የተለያዩ ወረዳዎችን ተመድቤ ስራ አስኪያጅ በመሆን እያገለገልኩ ባለሁበት ጊዜ ብፁዕ አቡነ ይስሐቅ 2009 ሐምሌ ላይ ተሾመው 2010 ህዳር ወደ ዳውሮ ሲሄዱ የዳውሮ ህዝብ ከአዝርቱ ከእጽዋቱ ምኩቱን ምኑን አቀርበው ከፍተኛ የሆነ አባታዊ ክብር ሰጥተው ተባርከው ይሰሩልናል፣ ቋንቋችን ተቀራራቢ ነው ይችላሉ በማለት በደስታ የተቀበሉበት፣ ደስታው ግን በተስፋ ብቻ ነው የቀረው ወደ ተግባሩ ሳይቀየር። ከዛ ጀምሮ እንዲያገለግሉን ዘንድ እንዲባርኩን እንዲመሩን ዘንድ ብዙ ጥያቄ አቅርበን ያው አድሮ ውሎ ከስራ አስኪያጁ ጋር በተፈጠረው አለመግባባት የስራ አስኪያጁን ምናልባት አባት ሊበቀል አይችልም፣ በጽድቅ የሚበቀል እግዚአብሔር ቢሆንም ያ በቀሉን በሀገር ላይ እየተበቀሉ ዛሬ ከ2012 ሐምሌ ጀምሮ እስከ ዛሬ የሀገረ ስብከቱ ሰራተኞች በአጠቃላይ ለእራብ ተጋልጠው ለእንግልት ተጋልጠው ቅድም አባቶቻችን በገለጹት ልክ ላይ እንግዲህ ሀገረ ስብከቱ ተበትኖ ዛሬ እንግልት ላይ ነው። ሌላው ደግሞ በተጨማሪ አሁን ቅድም አባቶቻችን በገለጹት ልክ ላይ ሎጎ ተፈጥሮ ማይተሙ ቅዱስ ሲኖዶሱ ባወጣው መመሪያ ላይ የተደገፈ ሳይሆን ቃላዋዲ በሚያዘው በቤተ ክርስቲያን መተዳደሪያ ደንብ ላይ ሳይሆን በራሳቸው ሕግ እያረቀቁ የተለየ ሕግ በምድርም በሰማይ የሌለውን ሕግ
በእኛ ላይ ያረቀቁብን ስለሆነ እንመናልባት በዚህ ላይ ከፍተኛ ቁጭት ስላለኝ በሀገር ስከት ላይ እየሰራው በእራብ አለንጋ በጣም ስለተገረፍኩኝ ተገድጄ ወደ መንግስት ስራ ሄጄ እየሰራውና አንድ ወረዳ ቤተ ክህነት ማሪማንሳ የሚባል ወረዳ ቤተ ክህነት እየመረው ባለውበት ጊዜ ላይ ተሹመሃል ቄስ ኢሸቱ አስረስ ተነስተዋል ከስልጣናቸው የሚል ነገር ደብዳቤ በሃይሱዚ አረዳት ሊከውንልናል። ስለዚህ የአባታዊ ትዛዝ እስከሆነ ድረስ አክብሬ ተቀብዬ አባታችን በምን መልኩ ነው ይሄን የሚገባው ሀገረ ስብከት? ሀገረ ስብከቱ መተው ምላተ ጉባኤን ሰብስበው የቀድሞን ስራ አስካጅ ገምግመው በስርዓት አንድ ሁለት ነጥብ ተጠቅሶበት ካልተነሳ ለመግባት ስለማይመችን ብዬ ጠቅሻለሁ። አንደኛ በተቋም ላይ በፊት በጣም ደሞዝ አናሳ ስለሆነ 1350 ብር ላይ መኖር ስለማልችል 5 አመት ደክሜ ተመረ ሄጄ በዚህ ደሞዝ ላይ በቦታው አገርስበቱ የተቀመጠበት በጣም ሙቀቱም ስላለ ለቤት ክራይ ለቀለብ ስለማይቻል ተገድጄ በፊት በቅድስት ስላሴ መንፈሳዊ ዩኒቨርሲቲ እየተማርኩ በጎንም በመንግስትም ተመረ አካውንት ይዤ ስለርኩኝ መንግስት ስራ ለማያዝ ተገድጄያለሁ። ቤተክርስቲያን ሳልወድ በግድ ቤተክርስቲያን መልቀቅ የለለብኝ ነኝ። ቤተክርስቲያንቱ ወልዳ በወለደችው ልጅ መጠቀም አለባት የወልድ መካን መሆን የለባትም። ነገር ግን ሳልወድ በግድ በራ ምክንያት ተገድጄ መንግስት ስራ እየሰራው ባለበት ላይ እሳቸው ተሹመሃል የሚል ደብዳቤ ልከውልኛል። ይሄን ደብዳቤ ይዤ በእግራቸው ስር ላይ ወድቄ እስከ መንበራቸው መጥቼ ለምኛለሁ። ወርደው ህዝቡን አስተካክለው የህዝብን ስሜት ሰምተው አገረ ስብከቱን አስተካክለው ለኔ እንዲያስረክቡ ካልሆነ ተቸግሬ የመንግስት ስራ ስለያዝኩኝ መስራት ስለማልችል ሁለተኛ ደግሞ ማይበራዊ ወጭቀት ከፍተኛ የሆነ ነውጥ ስላለ በዚህ ተቋም ለገብቼ መንፈሳዊ ማዋቅሩን ማስኬድ ስለማልችል ብዬ ሲጠባበቅ ባለውበት ላይ የኔ መሻሪያ ሳይመጣ ሌላ ከቦሮች ወረዳ ከአርባ ምንጭ ጎፋ መስመር በስሙ ጋር የተባረሩ መርጌታ ሰለሞን ማረው የሚባሉትን ሹመው ልከዋሉ። የኔን መሻሪያ ሳይልኩ ህዝቡ አልንቀበልም ብለው በዚህ አመት ላይ ከዚህ ጋር ይህ አዛውንት ካህናት አሉ የተባሉ 11 10 ወረዳ ቤተ ክህነት የተውጣጡና ከሁለት ከተማ አስተዳደር በዞኑ ስር ለባገር ስፒተር ስለ ከሚገኙ ከ124 አጥቢያ የመጡ ይሄው ከዚህ ጋር 5-6 ጊዜ በመጡም የሆሃ ሽታ ሆኗል። ጉዳዩን በዚህ ግባ የሚል አካላተን አንዳንድ ቦታ ደግሞ ተቸግረን መተን ስናስገባ በአንዳንድ መምሪያ ለበጠቅላ ቤተ ክህነት ላይ በምን መልኩ ያሉ ሰዎች እንዳሉ እንግዲህ ወደ ላይ መውቀስ ባልችልም እንኳን ስለተማረርና በራእይ ዮሐንስ ምዕራፍ 22 ቁጥር 12 ላይ ለእያንዳንዱ የሥራ ዋጋ ይከፍል ዘንድ ዋጋ የበኔ ዘንድ ነው። ስለዚህ በየቦታው ቤተክርስቲያን ለመምራት ሀገርን ለማስተዳደር የተቀመጡ ሀገርን ባይወግኑ ሌላ ነገር ለተለያየ ቋንቋ አድሎ ባይሰጡ ስልጣንን መከተ ባያረጉም መልካም ነበርና አንዳንድ የኛ ምንድነው ደብዳቤዎች አቤቱታዎች በመዝገብ ቤት ታፍነው የሚቀርቡበት ሁኔታ ስላለ አንዳንድ ደግሞ መመሪያ ገብተን ስናወያይም ዝም ብሎ የተነፋ ውሃ ሽታ የሆነ ተስፋ እየሰጡ እስከዛሬ በእንግልት ላይ ነው ያለነው። ይሄ ደብዳቤ አጠቃላይ ጥርዘን እንደዚህ ያዝነው እስከዛሬ ብዙ አባታችን ከአባታዊ ተግባር የማይገልጸው ነገር ብዙ ነገር በእኛ ላይ ሎጎ እየፈጠሩ የወላይታ ዳውሮ ሀገረ ስብከት ልዩ ጽፈት ቤት የሚል ነገር በዛ ላይ ደግሞ አንዱን ጻፊ ያደረጉ አንዱን እንግዲህ የሰበካ ማደራጃ ያደረጉ በነባሩ ሀገረ ስብከት ላይ ሰራተኞች እያሉ ሌላ ሀገረ ስብከት ተቋቁሞ ያ ሀገረ ስብከት ደግሞ 123 አጥቢያ ማይቀበለው በተርጫ ከተማ ላይ በዞን ከተማ ላይ ያለው አንድ አጥቢያ ላይ የተወሰኑ በጥቅም የታለሉ ከብፁዕነታቸው ጋር በውስጥ ምስጥ የሚገናኙ ብፁዕነታቸው አመለካከታቸው እንዲዛባ ያደረጉ የተወሰኑ ግለሰቦች ስላሉ ስለዚህ ከፍተኛ ተጽዕኖ ተደርሶብናል። አሁን በዚህ ውስጥ ላይ በነጻነት በቤተክርስቲያን ግብ ላይ በአውደ ምሕረት ላይ እንዳናወራ ስብሰባ ላይ ገብተን ሐሳባችን ለሹማምንት እንዳንገልጽ ታፍነን መኪና ውስጥ ሆነን ነው ያለነው። ዙሪያው ጸጥታ ኃይሉም በእኛ ላይ ቁጣ አሳይቶብን እኛ ለሰላም መተናል ለውከት አይደለም የመጣ ነው ለብጥብጥ አይደለም የመጣ ነው እኛ ወንጌል ታጥቀን የመጣ ነው አዛውንትን ሽማግሌዎችን ይዘን የመጣ ነው መስቀልን የጨበጡ ካህናትን ወንጌልን ያነገቡ ካህናትን ይዘን መምህራንን ይዘን መተናል ብለን ረይታ ብናሰማም ሰሜን አተን ይሄው ሌሊቱን ከሁለት ቀን ትላንት ቀን ጀምሮ ማታ ሌሊቱን እየተጓዝን ቆሎና ውሃ መንገድ ላይ እየተንከራተተ የመጣው ህዝብ ዛሬ በቤተክርስቲያንቱ ፍቅር በዚህ ራብ አለንጋ እየተጋረፈ ሰሜን አቶ ዛሬ በዚህ ላይ እየተቸገርን በእንባ ወደ እግዚአብሔር እያሰማን ነው። ለምን ብዙ መምህራን ተባርደዋል። የማይገባው ነገር ያልተጨበጠ ወሬ
እየተሰማ ታድሶ ነው ሌላ ነው ተብሎ ማሸማቀቂያ ቋንቋ መሳሪያ ብለው እየተጠቀሙ በመረጃ ያልተደገፈ ነገር የቀድሞ ስራ አስካጁ እንዲነው መምህራን እንዲናቸው ተብሎ ቴዎሎጂ ቅዱስ ስላሴም ይሁን ከሳተ ብራን ቅዱስ ጳውሎስም ቢሁን በመንፈሳዊ ተቋም የተከፈቱ በቤተክርስቲያን ስር ላይ የሚተዳደሩ ብዙ ምሁራን ለሀገር የበቁ የወጡበት ተቋም ነው። ግን ከዚህ ተቋም የወጡ ሁሉ ተሸማቀው የተወሰኑ ቤተክርስቲያንን ያልወከሉ በጎጥ የተደራጁ አንዳንድ ማህበራትን ያልወከሉ አካላት መምህራንን ስም እያጠፉ ባገለገሉበት በህፃናት ፊት ላይ እያዋረዱ ከፍተኛ ነውጽ ተነስቶ ህዝቡ ሮሮ እያሰማ በየቦታው አብያተ ክርስቲያናት ላይ በአመታዊ በዓል ላይ በክብረ በዓል ላይ ሰላማዊ ወንጌልን ሰምተው ህዝቡ ነፍሳቸውን እንዳረኩ ከፍተኛ ነውጽ እየተፈጠረ ስለሆነ የሚመለከተው አካል እግዚአብሔር አሾሞኛል እግዚአብሔር አስቀምጦኛል ካለ ከቅዱሳን ብፁዓን አባቶችም ጭምር እስከታች ያሉ በየመምሪያ የሚሰሩ ያስተዳደር መምሪያ አካላትም የኛን እንባን ተመልክተው የዳውሮን ሀገረ ስብከት ህመምን ዘላቂ መፍትሄ እንዲሰጡ በእግዚአብሔር ስም እንለምናለን። በብፁዕነታቸው በኩል እየተላለፈ ያለው በሰሜን ያለው አይነት ጦርነት ወደዛ እንዲገባ ለምን ብዙ አዛውንት እስከ እግራቸው መተው ተንበርክከዋል። ልጆቻችን እርሶን በድለው ከሆነ እኛን ቀጣለን ብለው ብዙ ጊዜ ተማጽነው እርቅን እንቢ ብለዋል። ስለዚህ በፊትኛ 2010 ህዳር 9 ለሳቸው ወደዛ ሲገቡ የተቀበልነውን ፎቶ አምጥተው በጠቅላይ ቤተ ክህነት ያ ቪዲዮን ያሳዩ ከአንድ አባት የማይጠበቀው አባትን መውቀስ ባንችልም እንኳን ተገደን ነው መሮን ነው ራብ አለንጋ ተገርፈን ነው ህዝባችን እየተበተነ ነው። አንድ ዲያቆን በቅርብ ጊዜ ነው ቤተክርስቲያን ላይ ቀድሶ ወጥቶ በአውደ ምረት ላይ የሚወራው ነገር ላለመስማት ብሎ ክሩን በጥሶ ሄደብን። ስለዚህ ብዙዎቹ እየተገፈፉ ነው፣ ብዙዎቹ እየተራቡ ነው፣ ብዙዎቹ ሞራንን አቅምን እያጡ ነው። እኛን ተምረን የወጣን መምህራንን እያልዩ ሌሎቹ ተተኪ እንዳይወጡ እኛን ዲያቆናትን እንግልት አይቶ ሌሎቹ ድቁና ተቀብለው ካህናት እንዳይሆኑ ከፍተኛ የሆነ ዳውሮ ላይ የኦርቶዶክሳዊት ቤተክርስቲያን የማጥፋት ዘመቻ ስለተከፈተ ብፁዕነታቸውን ቢታገሱ እኛ ያጠፋነው ነገር ካለ ተንበርክከን ለሳቸው ይቅርታ ተጠያይቀን 2-3 ጊዜ ለመሄድ ሞክረዋል። ሄደው ግን እርቅ ሰላም ማውረድ አልቻሉም። የመንግስት አካላትም ከኛ አቅም በላይ ሆነው ጠርተው ለመጠየቅ ሞክረዋል። በመንግስት አካላትም ዘንድ ያልተገባ ቃላትን ተጠቅመው ከአንድ አባት የማይጠበቀውን ቃላት ተጠቅመው እጅግ በጣም እያዘን ስለሆነ እኛ አሁን በአካባቢያችን ላይ በተለያዩ ቤተ እምነት ተጸራሪ አጽራረ ቤተክርስቲያን ላይ ተገፍበን ስላለን እጅግ በጣም ህዝቡም እየመረረ ስለሆነ በተለያየ ነገር ስሜታችን ለመግለጽም ቤተክርስቲያን አትፈቅድም፣ የኛ ምግባር አይደለም፣ ቤተክርስቲያን እቺል በዚህ አባቶቻችን ይሄን ያክል አላስተማሩም ብለን በእንግልት ብንቆይም እየተንከባለ እስከዛሬ ስለደረሰ ዛሬ ቤተክርስቲያንቱን የማይወክሉ ለሳቸው የተዛባ መረጃ የሚያስተላልፉ ግለሰቦች መተው ጉባኤ ላይ ስለተሳተፉ አርበኛው የሰበካ ማደራጃ ማጠቃለያ ስብሰባ ላይ የተሳተፉ አካላት እንዲወገዱ የሚል ደብዳቤ ይሄው ጽፈን እየተማጸን በጠቅላይ ቤተ ክህነት መንበረ ፓትርያርክ ጠቅላይ ቤተ ክህነት ደጅ ላይ እየተማጸን ዛሬ በዚህ ጸሃይ እየተመታን እየተንገላታን ስለቆየን፣ ስለዚህ የሚመለከተው ክፍል አካል ሁሉ ለዚች ቤተ ክርስቲያን ለዚህ ህዝብ የተገቢውን ምላሽ እንዲሰጥ በእግዚአብሔር ስም እየለመን 1.47 ሚሊዮን ብር በአካውንት ላይ ያለው ሌላ አካውንት ተከፍቶ በሀገር ስብከት ላይ የሚሰሩ ነባር ሰራተኞች እያሉ ሀገርን ለቀው ጠፍተዋል የሚል የፖሊስ ምንድነው ህግ አካላትን ማሳስተው ባንኩ ወደ ሌላ እንዲዞር እንዲሸሽ እየተደረገ ባለው ነገር ላይ ዛሬ ነገ ፍርድ ቤቱም በቤተክርስቲያን የራሱ የሆነ ህግ አላት፣ መተዳደሪያ አለ፣ ጠልቃ መግባት አንችልም ብለው ምላሽ ሰጥተው ማገድ ስላልቻሉ ይህን በጀት በምን አላማ እንደሆነ ምናልባት አሁን ስራ አስካጂ ብለው የመጡ የተለያየ መረጃዎች እየደረሱ ነው። በሄዱበትም የጸበል ቦታ ላይ እንዲህ አጨብርብረው እንደሄዱም ሁሉ መረጃ እንደደረሰን ይህን ድርጊት ዳግመኛ በዳውሮን ለመፈጸም እያደረጉም ስለሆነ ለእኛም አሁን ለደህንነትም ሃይማኖቴ ስለሆነ በወንጌል ስለማላፍር እናገራለን እንጂ ብዙ ዛቻ ብዙ ነገር ሃይማኖትን ሽፋን ተደርጎ እየደረሰን ስለሆነ ለህዝቤ ብዬ ለወንጌል ብዬ አሳልፌ ራስን ስለሰጠው ነው በድፍረት የምናገረው። ስለዚህ ስለኔ እግዚአብሔር ይዋጋል፣ ህዝብን ነው የወከልኩኝ፣ ህዝብ ወክዬ ስለን ሲናገር በዚህ ልጅነት ተመራናለ ልጃችን ብለው ተገደው ነው በፊት እኔ ሲሾሙ በአግባብ ሂደቱን ያልጠበቀው ሹመት አልቀበልም ብዬ የተውኩትን ሹመት ትናንትና ሐምሌ 3 ላይ ህዝቡ ተጨንቆ ተቋሙ ስለተበተነ እኛን ጥቅምት ሲኖዶሱ
ይስኪፈታልን ድረስ እየመራን ቆይ ብለው በሐደራ መልክ ስለሰጡ ተጨንቀው ስለሰጡ አሰራር ባይሆንም ተጨንቀው ስለሰጡ እስከዛሬ እየመራው ስለቆየው አሁን ከዚህ በፊት ለማን ለማስረከብ እንደሆነ እኔ እጅግ በጣም እየተጨነቅኩን ስለሆነ በከዚህ አንጻርም እንዲታይልኝ በእግዚአብሔር ስም እጠይቃለሁ። አባቶቻችን በቅዱስ ጳውሎስ ሐዋርያው በተለያየ መልእክት እንዳስተቀመጠ ልጆቻቸው በልጅነት መንፈስ እንዲታዘዙ አባቶችም ልጆቻቸው እንዳስማርሩ በተናገረው ልክ ላይ አባታችን ቢተውልን ቢታገሱልን አባታዊ ሚና ቢጫወቱልን ትላንትና ጨርቃቸውን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ከሕፃናትም ጭምር ዘንባባ ዘንጣፌ ክብራቸውን አልባሳታቸውን አንጥፈው እንደተቀበሉ አባታችን ከኦሞ ወንዝ እስከ ተርጫ ከተማ ድረስ ጉዝጓዝ እየጎዘጎዘ እየተቀበልን ህዝብ ይህ ዋጋ ይህ ምላሽ መከፈል የለበትም። አንድና ሁለት ሰው ቢያስቀይማቸው እንኳን በዚህ ህዝብ ላይ በየዋሁ በዳውሮ ምእመናን ላይ ይህን በቀል ማድረግ የለባቸውም። እኛ በጣም ከፍተኛ የሆነ ኦርቶዶክስ ስነ ምግባር ባለቤት ናት። ብዙ ሊቃውንት ባለቤት ናት። እየሞተች ታኖራለች፣ እየተገደለች ታኖራለች፣ ህይወት ሆናለች እንጂ አታሳድድም፣ አታስቸግርም። በሌሎቹ አፋቸውን ከፍተው በእኛ ላይ እየተናገሩ እርስ በርሳቸው የማይስማሙ እየተባለ ስለሆነ አሁን ሁለት ሀገረ ስብከት በዳውሮ ላይ ስላለ ሁለት የቀድሞ ነባር ሀገረ ስብከት ይህ ህዝብ ወክሎ የመጣበት ይህ ህዝብ እየተመራ የቆየበት 2003 ላይ ከወላይታ ተነጥሎ የተቋቋመ በጠቅላይ ቤተ ክህነት ቀና አመለካከት እይታ በወቅቱ የነበሩ ብፁዕ ወቅዱስ በአቡነ ጳውሎስ ከፍተኛ አመራር ሰጭነት የተቋቋመው ሀገረ ስብከት ዛሬ የተለያዩ ለአብነት ትምህርት ቤት ለተለያዩ የተበጀተ በጀትም ለተዘጉ አብያተ ክርስቲያናትም የሄደ በጀትም ተዘግቶብን ስላለ መምህራን በራብ ምክንያት እየተበተኑ ስለሆነ ትዳራቸው እየተፈናቀለ ስለሆነ አስቸኳይ መፍትሄ እንዲሰጥ ለሚመለከተው ሁሉ መልእክትን አስተላልፋለሁ። እግዚአብሔር ይስጥልኝ። የሚያጽናናን ችግራችንን የሚያዳምጠን የሚደግፈን አባት አጣን። ጥያቄ ጆሮአችን እየሰማ ማለፍ አልቻለም። የቤተ ክርስቲያን አስተዳደር ችግር በጊዜ ካልተፈታ ምእመናንን ይበትናል። ቅዱስ ሲኖዶስ አባላት ብፁዓን አበው በአስቸኳይ መክረው የምእመናንን ጥያቄ ሰምተው መፍትሄ እንዲፈልጉ ጥሪያችንን እናስተላልፋለን።